ሁሉም ሰው የራሱ ስቱዲዮ ኖሮት የራሱ ሙዚቃ መስራት ይፈልጋል። በዚህ ቱቶሪያል ላይ የማሳያችሁ ቤስት የሆኑ የኤፍኤል ስቱዲዮ ቱቶሪያል የሚያዘጋጁ የዩቲዩብ ቻናሎችን ነው። እነዚህ ዩቲዩብ ቻናሎች ከመጀመሪያ ከቤዚክ ጀምሮ እስከፈለጋችሁት አድቫንስ ድረስ ቱቶሪያሎችን ያዘጋጃሉ እና አስፈላጊው ማቴሪያል ሚዲ ኪቦርድ ሊሆን ይችላል፣ ሳውንድ ካርድ ሊሆን ይችላል። እነዚህ በቤታችሁ ባይኖርም አትጨነቁ፣ ባላችሁ ኮምፒውተር ብቻ ማዘጋጀት ትችላላችሁ። ከዚህ በፊት ባዘጋጇቸው ቱቶሪያሎች እንዴት ሙዚቃን በኮምፒውተራችሁ ብቻ መስራት እንደምትችሉ አዘጋጅቼ ነበር። ያን በማየት የምለው ነገር ማመን ትችላላችሁ። ዛሬ የማሳያችሁ ቤስት የሆኑ የዩቲዩብ ቻናሎችን ነው። እነዚህ የዩቲዩብ ቻናሎች የምትፈልጉትን የኤፍኤል ስቱዲዮ እውቀት በእነዚህ ቻናሎች ማግኘት ትችላላችሁ። የመጀመሪያው ኢን ዘ ሚክስ። ይሄ ቻናል እኔ ኤፍኤል ስቱዲዮ መማር ሲጀምር መጀመሪያ ያገኘው ቻናል ነው። መጀመሪያ ላይ ያገኘው ስላችሁ በጣም ብዙ ሰርች ካደረኩ በኋላ ማለት ነው። ከመጀመሪያው ለቤዚክ ቢግነሮች በቃ የሚሆን ቻናል ነው ማለት ነው። ከመጀመሪያው እስከምትፈልጉት ድረስ በዚህ ቻናል መማር ትችላላችሁ። በተለይ ደግሞ ሳውንድ ላይ በጣም ቤስት ነው። ሳውንድ የራሳችሁን ሳውንድ እንዴት መፍጠር እንደምትችሉ ያስተምራችኋል። ፕሌሊስቱ ላይ ደግሞ ስትገቡ ፕሌሊስቱ ላይ እንደምታዩት ኮርሶች አሉ። ለምሳሌ ሙሉ ኮርሶች በምትፈልጉት ሌብል አስቀምጦላችኋል። ይህም በመከታተል የምትፈልጉት አይነት እውቀት መቅሰም ትችላላችሁ። ናቪዲ ይሄኛው ከቤዚክ ጀምሮ እንደ መጀመሪያው ኢን ዘ ሚክስ አያስተምራችሁ። ነገር ግን ቤዚክ የሆነውን ናውሌጅ ኢን ዘ ሚክስ ላይ ከያዛችሁ በኋላ ጥሩ እውቀት ይዛችሁ ነገር ግን አድቫንስ ማድረግ ብትፈልጉ ሳውንድ ላይ ጥሩ እውቀት እንዲኖራችሁ ወይም አሁን የሚሰሩ ሙዚቃዎችን እያዳመጣችሁ ልክ እንደነዛ እንዴት እነዚህ ሳውንዶች አገኟቸው ብላችሁ መስራት ከፈለጋችሁ ይሄን ቻናል መጠቀም ትችላላችሁ። ምክንያቱም ይሄ ቻናል ሳምፕሎች ላይ የተለያዩ የሙዚቃ የሚወጡ አልበሞችን እየተከታተለ እነዛ ሳውንዶችን እንዴት እንዳገኟቸው እንዴት እንደምትሰሩ በዚህ ቻናል ላይ ያስተምራችኋል። ሶስተኛው ኬሊቢትስ ነው። ኬሊቢትስ ከነበሩት ሁሉ ብዙ ሰብስክሪፕሽን ያለው የዩቲዩብ ቻናል ነው። ብዙ አልበሞችንም ፕሮዲውስ ያደርጋል እና ጀስት የተለያዩ የሙዚክ እንትኖችን በመጠቀም ያስተምራችኋል ማለት ነው። ፕሌሊስቱ ላይ ደግሞ ስትገቡ የምትፈልጉትን አይነት ትምህርት የምትፈልጉትን አይነት እውቀት መቅሰም ትችላላችሁ ማለት ነው። ቹኪ ቢትስ እንግዲህ እንዳልኳችሁ ይሄ በጣም ብዙ ሰብስክሪፕሽን ያለውና እንደ ብሎግም ነገሮችን ያዘጋጃል። ብዙ ኮንተንቶች በውስጡ አሉት። ነገር ግን ራፕ እና ትራፕ ቢት ላይ መጠቀም ትችላላችሁ። ምክንያቱም በኢሳት ፌመስ ሆኖ እየሰራ ያለ ቻናል እሱ ስለሆነ ማለት ነው። የመጨረሻውና አምስተኛው ቻናል ደግሞ እንደምታዩት ኢዚ ታለንት ነው። በቅርቡ የጀመርኩት ታለንት ነው። በቅርቡ የጀመርኩት የዩቲዩብ የኤፍኤል ስቱዲዮ ቱቶሪያል ነው። ይሄን ቱቶሪያል ለየት የሚያደርገው ምንድነው? በአማርኛ መሆኑ ነው። እንግዲህ ኤፍኤል ስቱዲዮን በአማርኛ መማር የሚፈልጉ ሰዎች በተከታታይ የምለቃቸው ቪዲዮዎች አሉ። እስካሁን ድረስ 4 ቪዲዮዎችን ለቅቄያለሁ። እነዚህን ቪዲዮዎች በማየት ቤዚክ የሆነውን የኤፍኤል ስቱዲዮ መማር ትችላላችሁ። ከዚህ በመቀጠል የተለያዩ ሙዚቃዎችን ደግሞ ከዚህ በኋላ ስለምሰራ እና ስለማዘጋጅ ሰብስክራይብ በማድረግ ይሄን ቻናል መከታተል ትችላላችሁ።